ችን በኢትዮጵያና በኤርትራ ጉዳይ ላይ ሰፊ ጥናት ያደረጉ በተለያዩ ጉባኤዎች የተገኙ በሀገራችን እና በኤርትራም በኢትዮጵያም እና በአጠቃላይም ደግሞ በአፍሪካ ቀንድ ጉዳዮች ላይ ውይይት ያደረጉና መጽሐፎች የጻፉ ምሁራን ናቸው። በእናንተ ስም እና በኮሚቴው ስም እንኳን ደህና መጣችሁ ማለት ፈልጋለሁ። አንድ ጊዜ በጭባ ከእንግዶቹ አንዱ ፕሮፌሰር ተስፋ ጽዮን መድኃኔ ጀርመን ብሪመን ዩኒቨርሲቲ ፕሮፌሰር ናቸው። በዚህም በህግ ሙያ በኮንስቲቱሽናል ሎ ፕሮፌሰር ሲሆኑ በኢትዮጵያና በኤርትራ ግንኙነት ጉዳይ ላይ መጽሐፍ የጻፉ በአፍሪካ ቀንድ ጉዳዮች እና ባሉት ችግሮች ላይ ጽሁፎች የጻፉና በየጉባኤው እየተገኙ ውይይቶች ያካሄዱ ምሁር ናቸው። እኛም ይህ ጥናታቸው ይህ እውቀታቸው ለአካባቢያችን ይጠቅመዋል በማለት ጥሪ አድርገናላቸው። ጥሪያችን አክብረው ዛሬ በመካከላችን ስለተገኙ ፕሮፌሰር ተስፋ ጽዮን መድኃኔን ከልብ ልናመሰግን እንፈልጋለን። ፕሮፌሰር ተስፋ ጽዮን መድኃኔ ዳንኤል ክንዴ ናቸው። ፕሮፌሰር ዳንኤል ክንዴ በሄንደርሰን ዩኒቨርሲቲ የታሪክ መምህር ሲሆኑ እሳቸውም እንደ ፕሮፌሰር ተስፋ ጽዮን መድኃኔ በኢትዮጵያ እንዲሁም በኤርትራ እና በኢትዮጵያ ግንኙነት ላይ መጽሐፎች የጻፉ በትላላቅ ጉባኤዎች እየተገኙ በሀገራችን ጉዳይ፣ በኢትዮጵያ ጉዳይ፣ በቦርደር ጉዳይ፣ በአፍሪካ ቀንድ ጉዳይ ላይ ጥናቶች አድርገው ውይይቶችን እያካሄዱ ምሁር ናቸው። እሳቸውም ከአሁን ቀደም አካባቢያችን ተገኝተው በሕዝብ ተቀባይነት ያገኘ ጉባኤ አካሂደዋል። መጽሐፋቸውም እንደዚሁ በዚህ ጉዳይ ላይ የጻፉት መጽሐፍ በገበያ ላይ ውሎ አውቃችሁታል። ዛሬም በመካከላችን ተገኝተው ይህን ጥናታቸውን ሊያካፍሉ በመገኘታቸው በአካባቢያችን በሳኖዜና በበኤሪያ ሕዝብ ስም እንኳን ደህና መጡ እላለሁ። ፕሮፌሰር ዳንኤል ክንዴ። ክቡራትና ክቡራን፣ እኛም እንግዲህ እነዚህን ምሁራን ስንጠራ ከእውቀታቸው ከጥናታቸው ለመማር ነው። አካባቢያችን ከዚህ ተምረን ምንድን ነው የምናደርገው የሚሉትን ጥያቄዎች መልስ እንዲሰጡ ስለሆነ ትዕግስት በተሞላበት ሁኔታ በጥሞና አዳምጠን ፍቅርና ትብብር ያለበት ውይይት እንደምናካሄድ ተስፋ በማድረግ ሁለቱን እንግዶች ወደ መድረኩ ጋብዛለሁ። ክቡራትና ክቡራን ታንክ ዩ። እንግዲህ ተራ ተቀደሙ። መጀመሪያ ፕሮፌሰር ተስፋ ጽዮን መድኃኔ ይሆናሉ ውይይቱን የሚጀምሩልን። በጣም አመሰግናለሁ። የተከበራችሁ የስብሰባው ተሳታፊዎች፣ አስቀድሜ ይህንን የውይይት ስብሰባ ላዘጋጁት ወንድሞች ጥልቅ ምስጋና ማቅረብ እወዳለሁ። እንዲህ በመሰለው ስለ ኤርትራና ኢትዮጵያ ጉዳይ ለሙያ ስሳተፍ አሁን ለመጀመሪያ ጊዜ ነው። ይህ ውይይት በጣም አስፈላጊ በመሆኑ በመሀሉ ተገኝቼ ሀሳብ በማቅረብ እንድሳተፍ ለተሰጠኝ እድል ከልብ አመሰግናለሁ። ከዚህ ጋር በማያያዝ ሌላው ተናጋሪ ፕሮፌሰር ዳንኤል ክንዴ ኢትዮጵያና ኤርትራን እንዲያውም የአፍሪካ ቀንድ ሀገራትን በተመለከተ ብዙ ምሁራዊ ስራዎች ያበረከተ ምሁር በመሆኑ መድረኩን ከሱ ጋር መጋራቴን ትልቅ እድል አድርጌ የምቆጥር መሆኔን መግለጽ እወዳለሁ። ዛሬ የምንወያይበት አርዕስት በአፍሪካ ቀንድ ሰላም የሚሰፍንበትን ጉዳይ የሚመለከት ሲሆን በተጨባጭ ግን በኢትዮጵያና ኤርትራ መጪ ዝምድና ላይ እያተኮረ ነው። ኢትዮጵያና ኤርትራ ዝምድና ምን ይሆን የሚል አርዕስት አዲስ ባይሆንም በአዲስ መንፈስ መታየት ያለበት ነው።
ይህንን ጉዳይ በተመለከተ እኔም የደመቀ ሳይሆን መጠነኛ እንዲያውም ትሁት የሆነ ታሪክ አለኝና ያንን ታሪክ ባጭሩ በማውሳት ይጀምር። ለኤርትራ ነፃነት የትጥቅ ትግል ይካሄድ በነበረበት ጊዜ ማለት በሰማንያዎቹ የኤርትራን ጉዳይ በፌዴሬሽን መልክ እንዲፈታ በጽሑፍ አስተያየት እንገለጫ ነበር። ነገሩ እኔ በተመኘሁት መንገድ አልተሳካም። ሄደው ሄደው በ1991 ዓ ም የደርግ ስርዓት ወደቀና ኤርትራ ከኢትዮጵያ ተገንጥላ ሉዓላዊ ሀገር ሆነች። በዚህ ጊዜ የኢትዮጵያና የኤርትራ ግንኙነት ወይም ዝምድና እንዴት ይሆን የሚል ጥያቄ አዲስ እይታ የሚጠይቅ ሆነ። ኤርትራ በህግ የኢትዮጵያ አካል በነበረችበት ሁኔታ የቀረበ የመፍትሄ ሀሳብ ኤርትራ ከኢትዮጵያ ተለይታ ሉዓላዊት ሀገር ከሆነች በኋላ ከተከሰተ እውነታ ጋር ሊጣጣም አልቻለም። ስለዚህ በዚህ አዲስ ሁኔታ ሁለቱን ወንድማማች ህዝቦች ሊያቀራርብ ማለት ወንድማማችነታቸው ሳይጓደል እንዲቀጥል የሚያስችል ዘዴ ኮንፌዴሬሽን ነው የሚል አቋም ወስጄ በተለያዩ መድረኮች በጽሑፍ መልክም አራመድኩ። ባለፉት 18 ዓመታት ማለት ከ1991 ዓ ም አንስቶ በሀገሮቻችን ወይም በአጠቃላይ በአፍሪካ ቀንድ የተከሰቱት ሁኔታዎች የ1998 እስከ 2000 ዓ ም ጦርነትና አሁን ያለው አደገኛ ሁኔታ ጨምሮ በወሰድኩት የኮንፌዴሬሽን አቋም በመሰረቱ እንድጸና ያደፋፍሩኛል። ይህ ሲባል ግን አቋሜን በአንዳንድ ረገድ እንዳበለጽገው ወይም እንዳሳድገው የተከሰቱት ሁኔታዎች የገፋፉኝ መሆናቸውን መግለጽ ወዳለሁ። ምንም እንኳን ኤርትራ የተባበሩት መንግስታት ድርጅት አባል የሆነች ሉዓላዊት ሀገር ብትሆንም የኢትዮጵያና የኤርትራ ግንኙነት በይዘቱ በመልኩም ገና ፈጽሞ አልተደመደመም ማለት ይቻላል። እንዲያውም የሁለቱን አገሮች ዝምድና የሚመለከት ጥያቄ አንገብጋቢ ወደ መሆን እየተቃረበ ነው ማለት ሁኔታ አስደፍራል። ይህንን በመገንዘብ በሁለቱ አገሮች ማለት በኢትዮጵያና ኤርትራ ዝምድና ጀምሮ በአፍሪካ ቀንድ ደረጃ ለወደፊቱ የሚዘረጋ የኮንፌዴሬሽን ጉዳይ በተመለከተ ከአንድ ዓመት በፊት አንዲት አነስ ያለች መጽሐፍ በማሳተም አስተያየት እንገልጫለሁ። መጽሐፏን እዚሁ ታገኟታላችሁ። አሁንም እንደሆነ የኢትዮጵያና የኤርትራ ዝምድና ወዴት የሚለውን ጥያቄ የኮንፌዴሬሽን ሀሳብ በመንተራስ ነው የምመልሰው። ከአሁን በፊት የኮንፌዴሬሽን ሀሳብ ሳቀርብ ብዙም ባይባሉ ቁጥራቸው የማይናቅ ኤርትራውያንና ኢትዮጵያውያን የተቀበሉኝ ነበሩ። አንዳንድ ኤርትራውያን በልዩ ልዩ ምክንያት ያልተቀበሉት ነበሩ። እንደዚሁም ያልደገፉት ኢትዮጵያውያን ነበሩ። አንዳንድ የማከብራቸው ኢትዮጵያውያን ምሁራን ደግሞ ወንድሜ ፕሮፌሰር ዳንኤል ክንዴን ጨምሮ ኤርትራና ኢትዮጵያ በሽግግር ጊዜ አልፎ በፌዴሬሽን ይተሳሰሩ የሚል ሀሳብ አራመዱ። ይህ አቋማቸው ከበጎ መንፈስ የተነሳ ማለት ለኢትዮጵያና ለኤርትራ በጎ ያሰበ ለመሆኑ ጥርጥር ባይኖረኝም በዚሁ ጊዜ ካለው ሁኔታ ከቅርብ ታሪካችን ካለው ህዝባዊ ስነ ልቦናና ስሜት ጋር ሙሉ በሙሉ የሚጣጣም አይደለም የሚል አቋም አለኝ። ዛሬ የማቀርበው ለውይይት ማስጀመሪያ የሚሆን አጭር ንግግር በዚሁ ነጥብ ላይ ያተኮረ ነው። የሁለቱ ሀገሮቻችን ግንኙነት ምን ይሆን ብዬ ከገለጽኩ በኋላ የሚመረጠው ግንኙነት በተግባር እንዲረጋገጥ ወይም ወደ ተፈለገው ግብ ለመድረስ መሟላት ያለባቸው ነገሮች አሉ ወይ? እነዚያ ነገሮች እንዲሟሉስ ከኛ የሚጠበቀው ምንና ምን ነው የሚሉትን እና ከእነርሱ ጋር የተያያዙትን ጥያቄዎች በመዳሰስ ለውይይት መነሻ የሚሆን ነጥቦች መግለጽ እወዳለሁ።